በአፍሪካ የውሃ ሳይንስ ላይ የሚያተኩረው ውይይት አዲስ አበባ ላይ መካሄድ ጀምሯል። በውይይቱም ከ12 የተለያዩ የአፍሪካ ሀገራት የተውጣጡ በዘርፉ የተሰማሩ ባለሙያዎችና ወጣቶች ተሳታፊ ሆነዋል። መድረኩ አፍሪካውያን በዘርፉ ያላቸውን ግንኙነት ለማጠናከርና እውቀት ለመጋራት የተዘጋጀ መሆኑም ነው የተገለጸው። የውሃ ምርምርን አፍሪካ ውስጥ ወጣቶችን አሳታፊ በሚያደርግ መልኩ ትኩረት ሰጥቶ ለመስራት የሚደረገው እንቅስቃሴም እያደገ መምጣቱም ተጠቅሷል። ከናይጄሪያና ሞሪሸስ ቀጥሎ ለሶስተኛ ጊዜ በአዲስ አበባ ላይ ለ2 ቀናት በመካሄድ ላይ ያለው ውይይት ወጣቶች በውሃው ዘርፍ ባላቸው ሚናና የውሃ ምርምር ቴክኖሎጂ ለብልጽግና የሚሉ ጉዳዮች ይዳሰሱበታል ተብሎ ይጠበቃል። ነገሮች ወርክሾፖች ብዙ ጊዜ አይካሄዱም። አብዛኛውን ጊዜ ስብሰባ አይነት ነገር ነው። ሰው ይመጣና ከቀረበ በኋላ ይሄዳል። ይሄ ግን ትንሽ እስከዛሬ ከምንሰራው ያልተለመደ ነው። ልጆችን አንድ ቦታ ላይ አምጥተን በስፔስ ሎ ላይ በስፔስ ቢዝነስ በስፔስ ፎር ዲቨሎፕመንት ሰስቴይነብል ዲቨሎፕመንት እና ስፔስ በአውትሪች ዙሪያ ላይ እነዚህ ወጣት ልጆች ከየሀገሩ የተውጣጡ ናቸው። ከየሀገሩ አሉ የሚባሉ በፊልዱ ላይ ጥሩ ጭንቅላት ወይም ጥሩ ተመሯል የምንላቸው ናቸውና እዛ ላይ ተወያይተው ምላሻቸውን ያቀርባሉ። ከዚህ የሚቀርበው ምላሽ ደግሞ ለአፍሪካ ዩኒየን ለዩናይትድ ኔሽን እና በስፔስ ዙሪያ ላይ የሚሰሩ ትልልቅ ካምፓኒዎች፣ ኤጀንሲዎች፣ ፕራይቬት ሴክተሮች እናቀርበዋለን። ሪፖርተራችን ሳራ ሳለስላሴ እንደዘገበችው በመድረኩ የተሳተፉ ተማሪዎችና ተመራማሪዎች እንዲሁም በህዋው ቴክኖሎጂ ላይ የተሰማሩ ተሳታፊዎችም የኮንፈረንሱ መዘጋጀት አፍሪካውያን ያላቸውን ግንኙነት ይበልጥ ለማጠናከር እንደሚያግዛቸው ተናግረዋል። የአገሪቷን እድገት በትምህርትና በመረጃ በማቅረብ ሰውን ቶሎ ለማሳደግ ህዝቡን ለማሳደግና ህይወታቸውን እንዲያሻሽሉ ለማድረግ ጥሩ አይነት ኢንፎርሜሽን ወይም መግለጫዎች በማቅረብ ሀገሪቷን ለማሻሻል ወይም ለሀገሪቷ እድገት እንዲጠቅም ብለን የምንሰራው ስራ ነው። ስፔስ ሳይንስ ሊያመጣ የሚችላቸውን አማራጭ ኃይል ምንጮችን ከማግኘት አንጻር ሊሆን ይችላል ወይም ደግሞ አፍሪካ ውስጥ የሚገኙ የተለያዩ ተቋማት የትምህርት ተቋማትም ደግሞ እንዲሁ አዳዲስ የትምህርት ዘርፎችን ይዘው ለኢኮኖሚክ ለሶሻል ኢንተራክሽን እድገታቸው ለቴሌኮሙኒኬሽን ለተለያየ እድገታቸው የተሻለ ሚና እንዲጫወትላቸው ወጣቶችን አሳትፈው እንደዚህ በኮላቦሬሽን ሲሰራ ጥሩ ነው ብዬ አምናለሁ። በአስቸጋሪ ሁኔታ ውስጥ